እንግዲህ በተለያዩ መንገድ ውጣ፣ ውጡ፣ ውጪ ምናምን እንላለን ማለት ነው። በተለያየ መንገድ ነው። ለምሳሌ ምን ልን እንችላለን? ነምበር 1 ላይ ጌት አውት ናው፣ አሁን ውጣ ስንል ነው። ጌት አውት ነው፣ አሁን ውጣ ስንል ነው። ጌት አውት ማለት ውጣ ማለት ነው። ናው ስንል ደግሞ አሁን ውጣ እንደማለት ነው። ለምሳሌ ነምበር 2 ሁለተኛ ጌት አውት ኦፍ ሂር፣ ከዚህ ውጣ ማለት ነው። ጌት አውት ኦፍ ሂር ከዚህ ውጣ ስንል ወይም ከዚህ ውጪ ወይም ከዚህ ውጡ ስንል ጌት አውት ኦፍ ሂር እንላለን። ነምበር 3 ሶስተኛ ጌት አውት ኩክሊ፣ በፍጥነት ውጣ ስንል ነው። ጌት አውት ኩክሊ በፍጥነት ውጣ ነው። ስለዚህ ጌት አውት ማለት ውጣ ነው። ከዛ ደግሞ ኩክሊ ስንጨምርበት ደግሞ በፍጥነት ማለት ነው። ሶ ጌት አውት ኩክሊ እንላለን። ጌት አውት ኩክሊ ስንል በፍጥነት ውጣ እንደማለት ነው። ነምበር 4 አራተኛ አሁንም ደግሞ ጌት አውት ማይ ዌይ፣ ከመንገዴ ውጣ ስንል ነው። ጌት አውት ኦፍ ማይ ዌይ ከመንገዴ ውጣ ስንል ነው። ጌት አውት እንግዲህ ማውጣት ነው። ማይ ዌይ ማለት ደግሞ ከመንገዴ ወይ መንገድ ነው። ሶ በአንድ ላይ ስንጠራው ደግሞ እንላለን ጌት አውት ኦፍ ማይ ዌይ እንላለን። ከመንገዴ ውጣ ስንል ነው። ከመንገዴ ውጣ። ነምበር 5 አምስተኛ ጀስት ጌት አውት ብቻ ውጣ ማለት ነው። ጀስት ጌት አውት ብቻ ውጣ፣ ብቻ ውጣ እንጂ ምናምን እንዳለ ነው። እንደዚህ ሶ ጀስት ጌት አውት ማለት ነው። ብቻ ውጣ ስንል ነው። ነምበር 6 ስድስተኛ ጌት አውት ኦፍ ማይ ሄድ፣ ከጭንቅላቴ ውጣ። አንዳንዴ ከጭንቅላቴ ውጣልን ምናምን እንላለን አይደለ? ሶ ያን ጊዜ ምን እንላለን? ጌት አውት ኦፍ ማይ ሄድ ማለት ነው። ጌት አውት ኦፍ ማይ ሄድ ከጭንቅላቴ ውጣ፣ ከጭንቅላቴ ውጣ ስንል ነው። ሌላው ነምበር 7 ሰባተኛ ደግሞ ምን ልንል እንችላለን? ፕሊዝ ጌት አውት፣ እባክህ ውጣልኝ እንላለን አይደል? ፕሊዝ ጌት አውት፣ እባክህ ውጣ፣ እባክህ ውጪ፣ እባክህ ውጡ እንላለን። እንግዲህ ከነዚህ ያየናቸው በሙሉ ምንድነው ሳብጀክት የላቸው ወይም ደግሞ አንቺ፣ አንተ ወይም እናንተ የምንለው ነገር የለም። ሶ እንግዲህ ለምንናገራቸው ሰዎች እነዚህን ቃላቶች እንጠቀማለን ማለት ነው። ዩ ጌት አውት ማለት እንችላለን፣ አንተ ውጣ ማለት ነው። ወይም ደግሞ አንቺ ውጪ እንደማለት ነው እኮ። ሶ ከዚህ ላይ ደግሞ ሳብጀክቶችን በመጨመር እናንተ ደግሞ ትጠቀሙባታላችሁ ማለት ነው። እንዲሁም ደግሞ አንዳንድ የምንልን እንችላለን። ለምሳሌ ነምበር 8 ስምንተኛ አይ ዋንት ዩ አውት እንድትወጣ ፈልጋለሁ ስንል ነው። እዚህ ጋር ሳብጀክቶች ተጠቅሜያለሁ። ለምሳሌ አይ እኔ ነኝ፣ ዩ ደግሞ አንተ ወይም አንቺ ነሽ። ሶ አይ ዋንት ዩ አውት ካል እንድትወጣ ፈልጋለሁ፣ እንድትወጪ እፈልጋለሁ ወይንም ደግሞ እንድትወጡ እፈልጋለሁ ስንል ምንድነው? አይ ዋንት ዩ አውት እንድትወጣ ወይም እንድትወጡ እፈልጋለሁ ስንል ነው። ነምበር 9 ዘጠነኛ ጌት አውት ኦፍ ማይ ሳይት ከእይታዬ ውጣ ማለት ነው። ጌት አውት ኦፍ ማይ ሳይት ካል ከእይታዬ ውጣ፣ ከእይታዬ ውጪ ስንል ነው። እንደው ከእይታችን ውጡ ልንል አንዳንዴ እንደዚህ አይነት አማርኛ እንናገራለን። ጌት አውት ኦፍ ማይ ሳይት ነው፣ ከእይታዬ ውጣ ማለት ነው። ሳይት ማለት እይታ ማለት ነው። ነምበር 10 አስረኛ ደግሞ ታይም ቱ ጎ አውት እንላለን። ታይም ቱ ጌት አውት የመውጫ ጊዜ ነው ማለት ነው። ታይም ቱ ጌት አውት የመውጫ ጊዜ ነው እንላለን። አሁን የመውጫ ጊዜ ነው እንላለን አብዛኛው ጊዜ አንዳንዴ ማለት ነው። ሶ ታይም ቱ ጌት አውት እንላለን የመውጫ ጊዜ ነው ስንል። ነምበር 11 11ኛ ሶ ምን ልንል እንችላለን? አይ ኒድ ዩ ቱ ሊቭ እንድትወጣ እፈልጋለሁ ስንል አይ ኒድ ዩ ቱ ሊቭ እንድትወጣ እፈልጋለሁ ወይም እንድትወጪ እፈልጋለሁ ስንል አይ ኒድ ዩ ቱ ሊቭ። ስለዚህ ኢሴንሻል ነው። ኒድን ስጠቀምበት አሁን በዚህ ሰዓት መውጣት አለብህ ማለት ነው። ኒድ ከተባለ ማለት ነው። ኒድ እና ወንት አንድ ቪዲዮ ሰርች ያላችኋለሁ ልዩነታቸው ምን እንደሆነ እሱን ሪፈር ማድረግ ትችላላችሁ። ነምበር 12ኛ አይ ወንት ዩ ጎን እንድትሄድ እፈልጋለሁ። አይ ወንት ዩ ጎን እንድትሄድ እፈልጋለሁ ወይም እንድትሄጂ እፈልጋለሁ ስንል ነው አይ ወንት ዩ ጎን። ነምበር 13ኛ ፕሊዝ ኤግዚስት ናው እባክህ አሁን ውጣ ማለት ነው። ኤግዚስት ማለት መውጫ ሲባል አይታችሁ ኤግዚስት ማለት መውጣት ማለት ነው። ሶ ፕሊዝ ኤግዚስት ናው እባክህ አሁን ውጣ ወይም ውጡ ስንል ፕሊዝ ኤግዚስት ናው። ኤግዚስት ሲባል መውጫ ሲባል ተነሶ ከአንዳንዴ ደግሞ ከሴንቴንስ ላይ ልንጠቀምበት እንችላለን። ፕሊዝ ኤግዚስት ናው እባክህ አሁን ውጣ ማለት ነው። ነምበር 14 14ኛ አይ ዋንት ዩ ቱ ጎ እንድትሄድ እፈልጋለሁ። አይ ዋንት ዩ ቱ ጎ እንድትሄድ እፈልጋለሁ እንድትሄጂ እፈልጋለሁ ስንል ነው አይ ዋንት ዩ ቱ ጎ እንለው። አይ ዋንት ዩ ቱ ጎ እንድትሄድ ወይም እንድትሄጂ እፈልጋለሁ ስንል ነው። ነምበር 14 14ኛ አይ አም አስኪንግ ዩ ቱ ስቴፕ አውትሳይድ ወደ ውጭ እንድትወጣ ጠይቃለሁ ስትል አይ አም አስኪንግ ዩ ቱ ስቴፕ አውትሳይድ ወደ ውጭ እንድትወጣ ጠይቃለሁ። ነምበር 15 15ኛ አይ ውድ ላይክ ቱ ሙቭ አሎንግ እንድትንቀሳቀስ እፈልጋለሁ።
I would like you to move along. እንድትንቀሳቀስ እፈልጋለሁ ስንል ነምበር 17 I wish for you to depart. እንድትሄድ እመኛለሁ። I wish for you to depart. እንድትሄድ እመኛለሁ። wish ማለት መመኘት ነው። ነምበር 8 18ኛ I required you to exit. እንድትወጣ እጠይቃለሁ። I required you to exit. እንድትወጣ እጠይቅሃለሁ ስንል ነው። ነምበር 19